ሰላም ጤና ይስጥልኝ አጎራ ቤተሰቦች ብስራት ነኝ። በዛሬው ቪዲዮ ላይ ይዤላችሁ የመጣሁት እንዴት አድርጋችሁ ፓዮኒር ላይ ሪሲቪንግ አካውንት እንዲኖራችሁ ማድረግ እንደምትችሉ ነው። በበፊቱ ስንከፍት የበፊቶቹ ቪዲዮዎች ካያችሁ ድሮ ፓዮኒር ላይ አካውንታችሁ ዋንስ እንደዚህ አፕሩቭድ ካላችሁ ቀጥታ እዚህ ጋር ሪሲቪንግ አካውንት የሚሉ ለምሳሌ አሁን ባንክ ካርድ ላይ መጣችሁ ሪሲቪንግ አካውንት ላይ ስትመጡ እንደምታዩት አሁን እዚህ ጋር በምስሉ ላይ እንትን ይል ነበር። ቀጥታ ምንም አይነት ሌላ ነገሮችን ሳያስጨንቅ ወይም ሌላ ነገሮች ሳይጠይቃችሁ በቀላሉ ምን ያደርግ ነበር እዚህ ጋር ይመጣላችሁ ነበር። አሁን ግን እንደምታዩት የለም ማለት ነው። ስለዚህ እቺ እንዴት ነው ሶልቭ የምናረጋት? እዚህ ጋር መጣችሁ ጌት ስታርትድ ትላላችሁ። ከዛ እዚህ ጋር ጌት ስታርትድ በምትሉበት ሰዓት ላይ እቺ ነገር እንደስተመጣለች እነዚህን ስቴፖች ማለፍ ይኖርባችኋል። አንብቧቸው፣ ኔክስት በሉ። ከዛ አሁን ድሮ ወደ 7 አይነት ነበር የነበሩት ወይም እኔ አካውንት ስከፍት የጀመረውን ቪዲዮ ካያችሁ የዩናይትድ ስቴትስ፣ የጃፓን፣ የኢሮ እንደዚህ ነበር አክሰስ ሰጡ ነበረ። ያው አዝናለሁ አሁን አዲስ ለምታወጡ ሰዎች አሁን ላይ ግን የዩናይትድ ስቴትስን ብቻ ነው የሚሰጠው። እዚህ ጋር መታችሁ ሰሌክት ታደርጋላችሁ። ከዛ በኋላ ይሄን ካረጋችሁ በኋላ እዚህ ጋር መታችሁ እቺ ኔክስት ታደርጋላችሁ። ከዛ ሰብሚት ሪኩዌስት ነው የምታደርጉት ማለት ነው። ከዛ የዚህ ጊዜ ሰብሚት ሪኩዌስት በምታደርጉበት ሰዓት ላይ እንደምታዩት ቼክ ያደርጋሉ፣ ሪቪው ያደርጋሉ ሪኩዌስታቸውን። ከዛ እዚህ ጋር ሪኩዌስታቸውን ሪቪው ካደረጉ በኋላ ምንድነው የሚያደርጉት? እንደምታዩት እዚህ ጋር ቬሪፋይ አድርጉ ምናቸውን ዲቴይሎቻቸውን ማለት ነው። አንደኛው ገቨርንመንት ኢሹ አይዲ ለምሳሌ ፓስፖርት ሊሆን ይችላል። መጀመሪያ አካውንቱ ስታወጡ ተጠቀማችሁት እሱን ይጠይቃችኋል ማለት ነው። እዚህ ጋር ኦልሬዲ ሰብሚትድ ሆኗል። እንደገና ደግሞ እዚህ ጋር ሪሲቪንግ አካውንት ኩዌሽነሪ ይጠይቃችኋል። ስለዚህ እቺን ነገር ሰብሚት ማድረግ ይኖርባችኋል ይሄን ኩዌሽነሪ ማለት ነው። ጋይስ በዚህ ዋጋ መንገድ ለነገራችሁ የምፈልገው ነገር አሁን ለምሳሌ ይሄ እዚህ ጋር ማሳያችሁ አካውንት የክላይንት ነው፣ የአንድ ደንበኛዬ ነው። አካውንቱ ቬሪፋይድ አልሆነም ብሎት ነበረ። ለምሳሌ ያክል እዚህ ጋር እንምጣና ሴቲንግ ላይ መተን ላሳያችሁ ቬሪፊኬሽን ሴንተር ላይ እዚህ ጋር እንደምታዩት አሁን እዚህ ጋር ቅድም ሪሲቪንግ አካውንት ሪኩዌስት ስላደረኩ ተጠየቅኩት ነገር ስላለ ነው እዚህ ጋር ኦፕን ብሎ የመጣ። ሂስትሪ ላይ ግን እንመለስና እንደምታዩት ፓስፖርቱ ስለገባ ነው ቅድም አይደንቲፊኬሽን ምን የሆነው ሰብሚትድ ሆኗል አፕሩቭድ ሆኗል ያለው ማለት እዚህ ጋር ስለገባ። እንደምታዩት ግን የዚህን ሂስትሪ ስታዩን እዚህ ጋር ባንክ ዶክመንት ተሞክሮ ነበር፣ እንደዚህ ብዙ ነገር ተሞክሯል። ገቨርንመንት አይዲ እንደዚህ ብዙ ተሞክሯል። ግን የጠየቀ የነበረውን የአድረስ ቬሪፊኬሽን ማሟላት አልቻለም ማለት ነው። ዛሬ እንደምታዩት 16 ነው አይደለ? አሁን ማውዙ ላይ እንደምታዩት ቀኑ እዚህ ጋር በዛሬ ቀን ላይ ምን አድርጌለታለሁ? አፕሩቭ አድርጌለታለሁ ማለት ነው። በ14 ነበረ ይሄንን አካውንት እንዳስተካከለለት ቬሪፋይ እንዳደረገለት የጠየቀኝ። ወዲያውኑ እንደምታዩት ከአንዳንድ አፕሩቭ አድርጌለታለሁ ማለት ነው። አት ዘ ሴም ታይም እንደዚህ ተቸገራችሁ ልጆች ካላችሁ ቬሪፊኬሽን ላይ ዩዘር ኔም ያለላችሁ ቴሌግራም ላይ ዲስክሪፕሽን ላይ ታገኙታላችሁ። ኮንታክት አድርጉኝ። ያው በነፃ አይደለም ክፍያ ይኖራል፣ በክፍያ ሰራላችኋለሁ ማለት ነው። ጋይስ ይሄንን ነው ማለት ነው። መጀመሪያ እዚህ ጋር ፓስፖርቱ የገባው ነው አፕሩቭድ የሆነው ማለት ነው። እዚህ ጋር እንመለስና ሪሲቪንግ አካውንት ላይ እንደቀደሙ እንዳየነው እንሄድና አሁን ኦሬዲ ቀደም ክሊክ ስላደረግነው ወደ አቆምንበት ነው የሚመልሰን። እንደምታዩት ፔንዲንግ ላይ ነው የሚለው አክሽን ይጠይቀናል። ስለዚህ አክሽን ይጠይቀናል ማለት አክሽን ሪኳየርድ ማለት ያው ዶክመንት ማስገባት ይኖርብናል። ስለዚህ ፕሮቫይድ ዶክመንት እንበለውና እንመለስ። ቀደም የነበርንበት ላይ እንደዚህ ይወስደናል ማለት ነው። የሚጠይቀው ሪሲቪንግ አካውንት ኩዌሽነሪ የሚባል አለ። እዚህ ጋር መታችሁ ሰሚት ነው የምትሉት። ልክ እዚህ ጋር ሰሚት በምትሉበት ጊዜ እንደምታዩት እዚህ ጋር እነዚህን ኩዌሽኖች ጠይቃቸዋል። ሪኮመንድ ማድረጋችሁ እነዚህን እንዳለ አብሯቸው እንደዚህ እዚህ ጋር ምንድነው የምለው እናንተ ፓዮኒርን ክሬት የምታደርጉበት እናንተ የምትሰሩት ፊት የሚያደርገው ቤስት ካታጎሪ ምንድነው ነው። እዚህ ጋር መታችሁ ከነዚህ ውስጥ መምረጥ። ምሳሌ ሰፕላይን ሎጂስቲክ ላይ ከሆነ የምትሰሩት እቃ ለምሳሌ ከኢትዮጵያ ወደ ሌላ ሀገር ላይ እየላካችሁ እየሸጣችሁ እንደዚህ አይነት ነገር ላይ ከሆነ የምትሰሩት እና በዛ ከሆነ ክፍያው በፓዮኒር የሚከፈላችሁ ይህን ትመርጣላችሁ። ፕሮግራሚንግ እና ቴክ ሰፖርት የምትሰሩ ለምሳሌ ኮድ ምናምን የምትሰሩ ልጆች ከሆናችሁ እንደዛ፣ ወይም ደግሞ እዚሁ ሪሞት ስራ እየሰራችሁ ቴክ ሰፖርት የምትሰሩ ልጆች ካላችሁ ማለት ነው። እንደገና ደግሞ ዲዛይን እና መልቲሚዲያ ለምሳሌ ግራፊክስ ዲዛይን እንደዚህ አሁን ኢንቫንቶ ላይ ለምሳሌ ክሬት ያደረጋችሁ ልጆች ካላችሁ ያው ዲዛይን ነው የምትሰሩት መልቲሚዲያ ላይ ነው። ስለዚህ እሱን ትመርጣላችሁ ማለት ነው። ሪኮመንድ ማድረጋችሁ ይህንን ብታደርጉ ነው በኢንቫቶ ከሆነ። ሌላ ከሆነ ግን በራሳችሁ ማለት ነው።
ሶ ይሄን ታረጋላችሁ። ከዛ እዚህ ጋር ምን አይነት ሰርቪስ ነው የምትሰጡት ይላችሁና ያመጣላችሁ። እንዳልኳችሁ አሁን ግራፊክስ ዲዛይን፣ ዲጂታል ኢንጂነሪንግ፣ ኢሉስትሬሽን፣ ቪዲዮ ኤዲቲንግ እንደዚህ ነገሮች ያመጣል። ያው እዚህ ጋር አንድ ነው መምረጥ የምትችሉት። እኔ ለዚህ ግራፊክስ ዲዛይን ብዬ ልለፍ፣ እናንተ ደግሞ ይፈልጋችሁትን አድርጉ ማለት ነው። ከዛ እዚህ ጋር ስለ ስራችሁ ብሪፍሊ ዲስክራይብ አድርጉ ነው የሚለው። ሶ እዚህ ጋር ትጽፋላችሁ። አሁን ለቪዲዮ ጊዜ እንዳይወስድ እኔ ራሴን ስጽፍ እንደዚህ ነው አልላችሁም። እናንተ ግን የራሳችሁን ስራ መሰራው እንደዚህ አይነት ስራ ነው፣ እንዲህ ነው ማደርገው፣ በዚህ መልኩ ነው ማገኘው ገንዘብ፣ ከስተመሮች እነዚህ ናቸው፣ ውጪ ላይ ያሉ ሰዎች እንደዚህ ጋር ያሉ ሰዎች ናቸው ብላችሁ ኤክስፕሌን ታረጋላችሁ። ከዛ እዚህ ጋር ደግሞ ምን ታረጋላችሁ? ሊንክ ፕሮቫይድ ታረጋላችሁ። እዚህ ጋር ሊንክ ፕሮቫይድ የምታደርጉት ምንድነው? ለምሳሌ ያክል ቫቶ ላይ መሰሩ ከሆነ የቫቶ ሊንካችሁን፣ ፋይቨር ያላችሁ ልጆች ፋይቨር ላይ ያላችሁን ሊንክ፣ እንደዚህ አይነት ነገሮች ለምሳሌ ሶሻል ሚዲያ ላይ ፔጅ ካላችሁ ፌስቡክ ላይ እነዛን፣ እንደገና ደግሞ ሾፒፋይ ያላችሁ ካላችሁ ሾፒፋይ ላይ ያላችሁን አድሬሳችሁን ሊንክ ታስገባላችሁ ማለት ነው። ከዛ እዚህ ጋር ወደ ታች ላይ ስትወርዱ ደግሞ ምንድነው የሚለው ፔጁን ምንድነው ማደርገው ከፔጁ ጋር የተገናኘ ነው፣ ከሊንኩ ጋር የተገናኘ ኩዌስችኖች ነው ዩአርኤል ፕሮቫይድ ካረጋችሁት ጋር የእናንተ ሪሌሽንሺፕ ምን ይመስላል ነው እዚህ ጋር እየጠየቃችሁ ያለው። ስለዚህ እዚህ ጋር መጀመሪያ ምንድነው የሚለው አይ ማኔጅ ማይ ፔጅ ዊዝን ዘ ዌብሳይት ነው የሚለው። ስለዚህ ምንድነው ማኔጅ ታረጋላችሁ ፔጃችሁን ዌብሳይቱ ላይ፣ እናንተ አይደላችሁም፣ የእናንተ አይደለም ማለት ነው፣ የራሳችሁ የግላችሁ ዌብሳይት አይደለም። ስለዚህ ሆስትድ ፕላትፎርም ብላችሁ ማለፍ ትችላላችሁ፣ የመጀመሪያው ማለት ነው። ሁለተኛና ሶስተኛ ላይ ያለው ደግሞ የምትመርጡት የመጀመሪያው I'm an employee of the business represented on the website ነው የሚለው። ምን ማለት ነው? እዛ ያስገባችሁት ዌብሳይት ላይ እናንተ እንደ ተቀጣሪ ሆናችሁ እዛ ድርጅት ላይ ትሰራላችሁ ማለት ነው። ለምሳሌ አንድ የሆነ ካምፓኒ ቢኖር የዛ ካምፓኒ ተቀጣሪ ሆናችሁ የዛ ካምፓኒ ደግሞ ዌብሳይት ኖሮት እዛ ዌብሳይቱ ላይ ደግሞ እናንተ ፕሮፋይላችሁ አስገብቶ ዌብሳይት አክሰስ ሰጥቷችሁ ከሆነና እሱን ከሆነ ሊንክ ሊያስገባችሁት ነው ይሄን የምትመርጡት። ሶስተኛው ደግሞ ምንድነው እናንተ የዌብሳይቱ ባለቤት ወይም ደግሞ በጋራ የምትጠቀሙት ዌብሳይት ከሆነ ሞስት እዚህ ጋር የምታስገቡት እንዳለ ማኔጅ ነው የምታደርጉት ምኑን ዌብሳይቱን ማለት ነው። እዛ ላይ ገብታችሁ መጠቀም ነው የምታደርጉት። ሞር ግን እንዲቀላችሁ አደር በሚለው ትገቡና እዚህ ጋር ኤክስፕሌን ማድረግም ትችላላችሁ። ግር የሚያጋባቸው መስሎ ከተሰማችሁ እዚህ ጋር ኤክስፕሌን ዩር ኮኔክሽን ቱ ዘ ዌብ ፔጅ ይላል። ስለዚህ እዚህ ጋር ኤክስፕሌን ታረጋላችሁ። እንዲህ ነው የምጠቀምበት፣ ባለቤቱ አይደለሁኝም፣ ግን እዛ ላይ ተጠቅሜ ገንዘብ ሜክ አደርጋለሁ አይነት ሀሳቦች ጽፋላችሁ። ከዛ እዚህ ጋር ኤክስፔክት የምታደርጉት መንዝሊ የምታገኙት ገንዘብ ምን ይመስላል ነው። ለምሳሌ ከ10 ሺህ እስከ 20 ሺህ ብር ብዬ በዩናይትድ ስቴትስ ዶላር ማለት ነው። እንደዛ ግልጽ ነው ጋይስ። ከዛ ቺን ሰሚት ታረጋላችሁ ማለት ነው። ሶ እኔ እነዚህን ነገሮች ልምላና መልሰን እንገናኝ። ሶ ጋይስ አስገብቼ ተመልሻለሁ። ስለዚህ እዚህ ጋር እንመጣና እንታረጋላችሁ፣ ሰሚት ትላላችሁ። ሶ ጋይስ እንደዚህ ሰሚት ስታደርጉ አካውንት ዲቴይል ይሰጣችኋል። ሪሲቪንግ አካውንቱን ሪቪው አድርገው ማለት ነው። አሁን እንደምታዩት አፕሎድ አደረገ ይሄንን። ሶ እዚህ ጋር ይሄንን ስቴፕ ደግሞ ሲጨርስ በቃ ጌት ስታርትድ ብላችሁ መግባት ነው። አሁን ምን ይላል? we are verifying your details ይላል። እስከ 3 ቢዝነስ ዴይስ ያክል ይፈልጋል ነው የሚለው። እንደዛም ግን አይቆዩም። አሁን ለምሳሌ ዛሬ ሮብ ነው። ስለዚህ ዛሬ አለ፣ ነገ አለ፣ አርብ አለ፣ ወርኪንግ ዴይ ላይ ስለሆነ ይሄን ዊክ በቀላሉ ይጨርሱልኛል ማለት ነው። ዛሬም ወዲያውኑ አሁን ከትንሽ ደቂቃም በኋላ ኢሜል ሊገባ ይችላል ማለት ነው። ስለዚህ የዚህን ክላይንት እንዲህ በማድረግ ምን አረኩለት ማለት ነው፣ ሪሲቪንግ አካውንትን ጨረስኩለት ማለት ነው። ሶ ጋይስ እንደዚህ በማድረግ ምን ማድረግ ትችላላችሁ? ሪሲቪንግ አካውንት እንዲኖራችሁ ማድረግ ትችላላችሁ ማለት ነው። የዚህ ጊዜ ላይ እዚህ ባንክ አካውንት የሚለው ላይ መጣችሁ አሁን ሪሲቪንግ አካውንት የሚለውን ክሊክ ስታደርጉ ምን ያደርግላችኋል? እዚህ ጋር ይሄንን ይከፍትላችኋል። የአሜሪካን ባንክ እዚህ ጋር ይከፍትላችኋል ማለት ነው። ስለዚህ ትንሽ ደቂቃዎች ወይም ሰዓታት ወይም ቀን በኋላ 3 ቀን በኋላ ይሄ ነገር ሲከፍት ደግሞ መልሼ አሳያችኋለሁ ማለት ነው። መልሰን እንገናኛለን። እሺ ጋይስ መልሰን ተገናኝተናል። እንደምታዩት ሪቪው ካደረጉት በኋላ ልክ እንደዚህ ይቀይራል ማለት ነው። ቴክ ቱር ብላችሁ እናንተ ማየት ትችላላችሁ። ለኔ የመጀመሪያ ነገር ስላልሆነ ልለፈው፣ እናንተ ቴክ ቱር ብላችሁ ቀጥታ እዩት ማለት ነው። ቀላል ነገሮች ናቸው። ኖ ቲንክስ ልበለው። ሶ እንደምታዩት እዚህ ጋር ምን አድርጓል ማለት ነው፣ አካውንት ዲቴይል ሰጥቶናል ማለት ነው። ስለዚህ እዚህ ጋር እነዚህ ነገሮች ሃይድ አደርግባቸዋለሁ፣ ግን በቀላሉ ልክ እንደዚህ አይነት አካውንት ዲቴይል እንዲኖራችሁ ማድረግ ትችላላችሁ ማለት ነው ጋይስ። ሶ ለዛሬ ቪዲዮ ይዤላችሁ የመጣሁት ይሄንን ይመስላል። በሚቀጥለው ቪዲዮ ደግሞ እንዴት አድርጋችሁ አሁን እዚህ ጋር ይሄንን አካውንት ዲቴይል አገኛችሁ አይደለ? እዚህ ጋር መታያቸውን
እነዚህ አካውንት ዲቴይል ለፔፓል አይሆናችሁም። ይሄንን አትጠቀሙ። ብዙ ጊዜ ፔፓል ላይ ሊንክ የማያደርግላችሁ የምትቸገሩት በዛ ምክንያት ነው። በሌላ ቪዲዮ ላይ ደግሞ እንዴት አድርጋችሁ ይህንን አሁን የተሰጣችሁን ሪሲቪንግ አካውንት ለፔፓል እንዲሰራ ሪሲቪንግ አካውንቱ እንዴት መቀየር እንደምንችል በሌላ ቪዲዮ የማሳያችሁ ይሆናል። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ መልሰን እስከምንገናኝ ድረስ ላይክ፣ ኮመንት፣ ሰብስክራይብ እንዲሁም ደግሞ የደወሏን በተን አብርታችሁ በመጠበቅ እንድትከታተሉ እንላለሁኝ። በድጋሚ አመሰግናለሁ። ቻው።